ሰላም ጓደኞቼ፣ እንዴት ናችሁ? ለናችሁ ሰላም ነው? ሁሉ ሰላም እንጋ? ሁሉ ሰላም ነው? እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ እናንተ? ሰላማችሁ ይብዛ። ዛሬ ወደ ገጠር እየሄድን ነው። ኢንጆይ እናደርግ ትንሽ እና የምናየውን እንግዲህ አብራችሁ እንድታዩ ጋብዛችኋለሁ ማለት ነው። ተከታተሉ፣ እዩ የአላይን እንትን የመዝራ ቦታ የገጠር ቦታ ማለት ነው። دين اسن شو ها اي واحد هذا مال انا ما بيشك انت تقول مال ما دم نور هذا اقدر كر كيسوا هي موجود داك طلع جهه كبير كلي انا الكبور انت وبعدين هي اكيد انت اقدر صح اقدر بلاستيك هو اي مال سمسم مال اي موجود هتشوفي من هذا مال مطبخ طب مطبخ كبير من فوق هذا في هذا من فوق يا يا شنو بدو في مكريسر ايوت يلا وده قطر يجينا شو يرد بعد جامعة تركيا وده قطر بالنسبة لنا يجينا وكسو تاتشنغا ያው አላየም ብዙም ከተማ አይደለችም ትንሽ ይናች ያው ትልቁ እንግዲህ የታወቀ ነው አብደቢ ነው አንተ ወይ ነልህን هذا بيت هذا؟ لما؟ هذا كريك هذا يقول لا سيرفيس هذا ما زال ጓደኞቼ ዘና በሉ፣ ዘና ፈታ በሉ። አላታችሁ ጓደኞቼ እንዴት እንደሚያምር ሲኒው ጀበናው ደለው ምኑ ምኑ ማጨሻው እዩት ያምራል። ዛሬ ዘና ፈታ እያልን ነው ከኛ ጋር። እስኪ እኛ ያየነው እናንተም እንድታዩ ብለን ነው ጋበዘናችሁ። ጓደኛዬ ጋር ይሄድ ነው። ያው ማዳም ቤት ነው ደግሞ ብቻችንን አይደለም የምንዝናናው፣ ከማሰሪዎቻችን ጋር ነው። ያው እነሱ ከኋላ ናቸው አልመጡም። እኛ ቀርመን ቤት እናስተካከል ምናምን ነው የምንሄደው። ያለውን ደግሞ እዛ ሰዓትና ጊዜ ካለን እናሳያችኋለን ማለት ነው። ዞሮ ዞሮ አሁን እየሄድን ነው ወደዛው። ደስ ይላል እንግዲህ። እኔ በነገራችን ላይ መሄድ እወዳለሁ። በቃ አጠቃላይ ትሄጃለሽ የሚባል ነገር ካለ ደስ ይለኛል። መሄድ በጣም ወዳለሁ። አንቺስ? እኔ
እኔ ከማ ቤት መቀመጥ ነው የሚወደው ወይ የሚባል ነገር በጣም ነው የሚጠላው። ጓደኛዬ ደግሞ መሄድ አትወድም፣ በእኔ ተቃራኒ ናት። እኔ ደግሞ መሄድ እወዳለሁ። ከልጅነቴ ጀምሮ ትሄጃለሽ ከተባልኩኝ ደስታዬ ነው። ያ ሀሳብ ደግሞ ከተቀየረ በጣም ነው የምናደደው። ተምሩ፣ አያችሁ፣ ተምር ዘንባባ አይደለም ደግሞ ተምር ነው። ያው አረብ ሀገር ያላችሁት ታውቁታላችሁ፣ ኢትዮጵያ ያላችሁ ደግሞ ዘንባባ አይደለም ተምር ይባላል። ከዘንባባ ነው ተምር የሚባለው? ይለያያል። ዘንባባ አያፈራም። ይሄ ተምር እኔ ይመስለኛል እኛ ጋለ ግን ዘንባባ አለ አያፍራም። እኔ ይላል ለምንድን ነው ቆይ እኛ ጋር ያብለጨልጫል ዘንባባ ይተሻል። የሆነ የሚያብለቀልቅ ነገር አለ። ይሄ ደግሞ አያብለቀልቅም። ወደ ኢትዮጵያ ወስተን አሁን ዘንባባው ማለት ነው የዚህ ሀገር ፍሬውም ተምሩ ማለት ወስተን ብንበቅለው እንትን አይበቅለውም እንዴ? የተምሩ ፍሬ እኮ ነው። ከተምሩ ፍሬ እኮ የተለያየ ነው። የተምሩ ዝም ብሎ ፍሬው አይደለም አሉ የሚበቅለውም የማይበቅል ስፔሻል መዝራ ውስጥ እዚህ ዛፍ እንትን አለ አትክልት ምናምን አለ። እንጃ እኔ እኮ መጀመሪያ ገጠር መጥቻለሁ። ገጠር መጥቻ ታይ። ያው እንግዲህ እኔ ለዚህ ቤት አዲስ ነኝ። አዲስ ስለሆንኩ ነው እየጠየኳት ያለሁት። ያው ወደ ገጠር ሂድ አታውቅም ማለት ነው። ገጠር ይዘዋት ሂዶ አያውቁም። ብትሄድ ሱቅ ምናምን ነው አሮጊቷን እየሳበች የምትሄደው። ያው ዞሮ ዞሮ ደስ ይላል። ደግሞ ብቻችንን ስለሆን ነው እንደዚህ ዘና ብለን ሪላክስ አድርገን የሚሄድን ያለ ነው እንጂ ከእነሱ ጋር ብንሆንማ እንደዚህ መሆን የለም። ያችኛዋ ናት። ያችኛዋ ካለች እሷ ካለች ያው ታስነሳብናለች። በአድ ነው እኛ ውጭ ከሆን እናቀርጻለን። እነሱ ቤት ውስጥ ከሆኑ ማሳልና ያን ደረሰን እንዴ? ገጠር በነገራችን ላይ ገጠር በጣም ደስ ይለኛል። ገጠር ነገር በጣም ደስ ይለኛል። አይደለም እዚህ ኢትዮጵያ ውስጥ ራሱ ገጠር ሲሄድ ደስ ነው የሚለኝ። በጣም የሆነ ልዩ ስሜት አለኝ። በጣም ነው ደስ የሚለኝ። በጣም ነው የምወዳቸው። በተለይ ከብቶቹ ምናምን ሳሩ ምኑን ስታዩት በጣም ደስ የሚለው እወዳለሁ ማለት ነው። ያው ዛሬ ስራ አለን እና ሻይ ምናምን በቃ ምግብ ብዙ ነው የሚሰራው። ለዛ ነው እንጂ ኖርማል እንትን ለመዝናናት ብቻ ቢሆን ደስ ይል ነበር። ያው እዚህ ግመሎች አሉ፣ በጎች አሉ፣ ምኖች አሉ እና ያንን ለማየት ነው የመጣ ነው። ምግብ ምዙ ነው የሚሰራው። ግመል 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 አያችሁ፣ ግመል ሽንኩ ግመል ግመል አለ። የግመል ስጋም ይበላሉ፣ የግመል ወተት ይጠጣሉ። የኔ የግመል ቀርቶ የላሚቷንም ወተት አልጠጣም። ወተቷቸውን ይጠጣል። የፍየሎችን ራሱ ይጠጣል። የፍየሎችን ወተት አጉል ሀዳ ታሪክ ማ ቢባስ ሀዳ ይሄ ነገር እንትን ሀዳ ኩሎ ታሪክ ሀዳ ሙምኪን ዳክል ሙምኪን ምናክ ሻራ ውስጥ ለውስጥ ይሆናል። هذه لو وصلوها ولا شو؟ لا لا خبر ما في مني هذا مني قريب
ሹፌሩ እንትን ጠፍቶት ነው መንገዱ ጠፍቶት ታዲያ ሄኔ በዝገሪ መንገዱ ጠፍቶት እንዴ ነው ተመልሰን እዩ ግመልስ ከዛ ድረስ ደህኔ መንጆር ሲዛ ባኪ ሃደ በይድ ማፊ ሁ ገሪብ ሄኔ ገሪብ አቹ ፋዳ ነው ገሪብ ሲዛ ማሉም ሲዛ ባሲ ሄኔ ሄኔ ገሪብ ወይኔ እንጀን ባስቹፊ ግመል ወጣ ያያችሁ ነው በርቀት ነው እንጂ ሰውየው ጋልባት ግመል ይቷል ወይ አለ ይታይ ያቀኝ በርቀት ነው ከምራጁ እንትን ሰትል ይኩን ከምራጁ አይ ያያችሁ ነው በርቀት ሰውየው ጋልባት ግመል ይቷል ስፖርት እየሰሩ ነው እንደዚህ ማለት ነው ወሰራ ማደለ ሙዴ ይሄን እንደስ እንደሚ ወይኒ አድኛት ስትሮት ሁለቱም ይሮጣሉ አቻ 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 አሃ ማለም ወገ ማለም हां हां ठीक है इधर आ ये मस्जिद के पहले थोड़ा लेफ्ट साइड में हां अच्छा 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 ठीक है अब मालूम हो गया इंशाल्लाह सलाम अलैकुम वेलकम कानी हुनेलाचो बाय बाय वटाचो आंदो